ትርፍ ቁልፍ እንድትይዥ እንዳስታውስሽ ትፈልጋለሽ እንዴ? አልገባህም ማለት ነው? ዝም ብለህ ተናዘዝ። ኮራ፣ እስኪ ይሄኝ ምንድን ነው የደበከኝ ነገር? ድጋሚ እንደ መርማር እያደረገች ነው። እና እንዴት አወቅሽ? እንዴት እንደዚህ ምስጥ ትሆናለህ? የእውነት ላብድ ነው። ኮራይ፣ ይቺ ልጅ ምን እያደረገች ነው? ስለዚህ እንዴት እንዳወቅሽ አላውቅም፣ ግን ለአንድ ሰው እናገራለሁ ብትይ አንዴ ማመን ይከብደኛል። አንዴ ይህንን ማወቅ አልነበረብሽም። ገባሽ? ለማንም ምንም እንዳትናገሪ። ይሄ በእኔና በእሷ መካከል ያለ ነገር ነው። እየሰማሽ ነው? ኧረ እባክህ። አዎ እውነትህን ነው። ይሄ ከኢሚር ጋር እየጠጣ የምታወራው አይነት ወሬ አይደለም አይደል? ኢሚርን እዚህ ውስጥ አታስገቢው። ኢሚር ከዚህ ጋር ምን የሚያገናኘው ነገር አለ? ምን ማለት ነው? ከእሱ ጋር ምንም አያገናኘውም። አንቺ ብዙ የማይገቡሽ ነገሮች አሉ እየተፈጠሩ ስላሉት። ስለዚህ በቃ ያየሽውን ነገር እንዳላየሽው እባክሽ። ስለዚህ ነገር አናንስ። ይሄን ጉዳይ ማወቂ አይቀርም። አንዴ እባክሽን፣ አሁን ራሱ የጥፋተኝነት ስሜት እየተሰማኝ ነው ያለው። ጥሩ ነው። ቢያንስ ልክ እንደ ሰው አንተም ጥፋተኝነት ይሰማሃል።